ለክርስቲያኖች ለኛ ሁላችን ጠላት መጣብን በጥምቀታችን ዋልባት አሷል ሃይማኖታችን መጠጊያ ተዋል አባቶቻችን ምን ይሁን መላው ያስብልባችን ለጥምቀታችን ለኦርቶዶክስ መርተን እንሙት ቅርሱ ሳይፈርስ ጳጳስም ሆነ ኤጲስቆጶስ ዲያቆንም ቢሆን እንኳንም ቄስ መስቀል ያዝና አብረተነስ ሃይማኖታችን ቅርሱ ሳይፈርስ አንተ ነህ መሪው ለኦርቶዶክስ እሷ ከለለሽ ምን ትቀድስ ዝም ብለሃት ጥምቀት ሲፈርስ ክርስቲያን ተብለን በክርስቶስ ዋልባን ሰጥቶን መንፈስ ቅዱስ የኃጢአታችን ስሩ እንዲፈልስ ጠላት ቀናና በኦርቶዶክስ ግሪደር መጣ አሷል ያፈርስ እኛ ሳንሞ ሳንጨረስ እሴት ወንዱ ደሙ ሳይፈስ ዋልባ ገዳም አይታረስ አይዞ ክርስቲያን ፈጥነ ተነስ እሳት ዊንደር ጢስ ዊጢስ ጠላት መቀኛ እስኪጨረስ ምሽግ ያለበት ካምቡ እስኪፈርስ እንዋጋላት ጥምቀት ሳይፈርስ እንሙትላት ለኦርቶዶክስ ኃይል ይሰጠናል መንፈስ ቅዱስ ሰማዕታ ነው ቅዱስ ጊዮርጊስ ይደርስልናል በነጭ ፈረስ አይዞህ ልጅ እግር ተንቀሳቀስ መሞት አይቀርም ሰዓው ሲደርስ ታግሰን ነበር እስካሁን ድረስ ከገዳማችን ደም እንዳይፈስ መፍሰሱ አይቀርም ሰዓው ሲደርስ ሃይማኖታችን ቅርሱ ሲፈርስ የኛም ደማችን አብሮ ይፍሰስ እንደነ ፈሮን እንደ ሄሮድስ ልቡ ደንድኗል እንዳሬወስ ወሱ ነው መጥቷል ላይመለስ ልብ በል ጎበዝ አስወጣት ልብ በል ጎበዝ አስወጣት መፈተኛችን ደርሷል ሰዓት በገዳማችን በህጋችንም በመጻሕፍት ቀጠሮ የለም ለሃይማኖት በጅምር ሳለ እንግባበት ሚሰማ እንደሆን ይመልሱት አልሰማም ካለ እንማማት ያለዋል ልባ ያለ ጸሎት መኖር አይችልም የኛ ህይወት ስለ ኦርቶዶክስ ለሃይማኖት ዋልባ ገዳም ተዋትንኩት እንዳይሆንብን ቀኑ ሌሊት እንዳንባላ እንዳራዊት ደስ እንዳይለው ሌላ ጠላት ውድ አገራችን እንዳይከፋት ተዋትንኩብን አትረሱት ለሻይ ብላችሁ ለስኳር ምርት የአንድ አገር ልጆች አንሟሟት ተው ገዳማችን አትረሱት ጣልቃ አትግቡብን በሃይማኖት ጠብቀን ነበር ሁለት ዓመት ሚመለስ መስሎን ሳንሟሟት እንግዲህ ወዲህ የለም ትዕግስት ኑሮ መረረና ፈቀን ሞት በቃ እንገዛም ለዚህ መንግስት አስቀይሞናል በአሁኑ ወቅት ዋልባን ሊያርሱ ተነሱበት ራሱ ጌታ የገደማት የሃይማኖት ቅርስ የኢትዮጵያ ሀውልት ለክርስቲያኖች የኛ ህይወት አባቶቻችን መነኮሳት ድማ ፈልፍለው ገቡበት ለሀገር ብለው ለሃይማኖት በፀሐይ ሐር በውሃ ጥማት በጾም በጸሎት ቀንና ሌት በስውር ሁነው ከኖሩበት እንዳሸን ብለው ከፈሉበት ዓለም አፈሩ ይህ መንግስት ሊቆፍር ገባ ሊያወጣ ጥንት ወይ መበላሸት ወይ መሳሳት ገዳማ ፈርሶ ስኳር ሊያመርት አባቶቻችን ሚሉት ተረት ደረሰ መሰል ባሁኑ ወቅት ይወርቅ ሲያምረው ልሻር መንግስት ጠቡን ያዞራል ወደ ታቦት ዛሬም ያሁናል እንዳየሁት ባያውቀው እንጂ እንዲያው መስሎት እንኳንስ ሊያለማ ሊያመርትበት የእሱ ህይወትም አይሰነብት ጠቧ ይመችም የሃይማኖት ጌታችን በእግሩ የረገጣት የአበቦች አጥንት ያረፈበት የክርስቲያኖች የእኛ ህይወት ጾታ ሳይለየን ወንድና ሴት ሁላችን ሳናቅኛ ሳንሞት ውድ አገራችን ሳይጨልማት ሳይቀየሩ ቀንና ሌት የሰው ደም ሳይጎርፍ እንደ ክረምት በደም አለባ ሳይርስ መሬት እንጨቱ ድንጋዩ ሳይሆን እሳት ሰው እንደ ቅጠል ሳይረግፍባት ከሰው በላይ ሰው ሳይወድቅባት ዋልባ ገዳም ማን ነው የሚያርሳት ማን ይደፍረዋል የጎበዝ ቤት ካንበሳ ዋሻ ከነብር ቤት ተኩላ ቀበሮ አይገባበት ወልቃይት ጠገዴ ስማይ ወጣት ስሜን አርማጭሆ ስማይ ወጣት አዲረጃ ኖራ ስማይ ወጣት ክርስቲያን የሆንክ ስማይ ወጣት ዋልባ ታርሶ መጥቷል ጭሆት በበኩላችን በሃይማኖት ቀኑ ጨልሞ ሆኗል ሌሊት እስኪ አስቦት አይቀንና ሌት ምን ቅርታለው ከሃይማኖት ቅርስ ለማጥፋት ያሰበበት ጦጣው ጭላዳው ቀን ወጥቶለት በዋይታ ውጆ ተነግሮለት ብርቅዬ ተብሎ ስም ወጥቶለት እኛን አባቶች መነኮሳት ዲማ ፈልፍለው ገቡበት ውጡ ተባሉ ከሰሩት ቤት ደኑን መንጥረው ለከሰል ምርት መቃብር ኮተው ሊያወጡ አጥንት ወንድ የለም ብለው በሃይማኖት ከዚህ የከፋ የለም ውርደት ከዚህ የባሰ የለንም ሞት ተራው የኛ ነው ተነስ ወጣት አባቶቻችን በድሮ አልፈውት አባቶችማ በድሮ አልፈውት ጥበብ ሳይበዛ ሳይኖር ጥይት ሃይማኖት አፍራሽ በበዛበት ኢትዮጵያን ሲወር ጣሊያን መንግስት አባቶቻችን በዛን ሰዓት በጥር ጎራዴ ሲፋለሙት ዋልባን ገዳም አላስነኩት እንኳንስ ደኑን ሊያስቆርጡት እንኳን ሊታረስ ሊያወጣ ጥንት ምን ይሆን ብሎ ባይኑ አላያት ኃይለ ሥላሴ ደጉ መንግስት ለቅርስ ብሎ ለሃይማኖት አስከብሮ ነው ያሳለፋት ዛሬ ግን እንጃ በእኛው ሰዓት ተሩቅ ሳይመጣ ሌላ ጠላት ተጉኛችን ላይ ተነሳበት ደኑን መንጥሮ ለከሰል ምርት መቃብር ኩቶ ሊያወጣ ጥንት ስኳር ፋብሪካ ሊያመርትበት መናፈሻ አርጎ ሊዝናናበት ጠፈልጎ እንጂ ከሃይማኖት መቼ ቦታቶ የሚሰራበት የኔውን ቃላት ባታምኑበት ዛሬ ማወንዙን ሂዱና አዩት ጎበዛ ተተኛ የለም ሰዓት ሲበዛ ግብ ነው በጣም ትግስት ሞኝ ይባላል ወይም ፍራት እንግዲህ አበቃ ተነስ ወጣት ኃጢአትን እንጂ ሞት አትፍሩት በጉንፋን ቢሆን አይቀርም ሞት
እንጀምረው እንዳማበት በፈጣሪ ሐልባቦይ ጸሎት አባታችን ሳይሄዱ ስደት የጠላት ምሽግ ሳይሰራበት እንሂድ ወጣት እንዋጋበት እመቤታችን ካረፈሽበት ያቦይ ጸሎት ከዘነበበት የነ ሳሙኤል አጥም ካለበት ስለ ኦርቶዶክስ ስለ ሃይማኖት እንሂድና እንዋጋለት ማዕዳ ገብተን ማታ በነሞት ይጻፍልናል በሰማይ ገነት ባፈር በድንጋይ ካልተዋጉት ጠላት አላራም ቢለምኑት ወደ አገራችን በጣም ከፋት ባሏና ልጇ ተጋጩባት ቅርስም ያጠፋ ተወልዶባት ሃይማኖት አፍራሽ ተፈጥሮባት እንዳትጥለው ልጅ ሆነባት እንዳታቅፎም ጎረበጣት ትሸገራለች መላው ጨንቋት ትልቅ ሰው አታ የሚያማክራት እንደ መሰለይ እንዳየሁት እንነሳና እናግዛት ሌባ ቀጣፊ ይውደምላት ሃይማኖት አፍራሽ ይሞትላት በኦርቶዶክሱ እናንጻት ወደ አገራችን ደስ ይበላት ሰላም እንድትሆን ቀንና ሌት ይጠበንጃና ተመኑት ኢትዮጵያ ታርም ያለ ጸሎት አድምጠይ ጎበዝ ስማ ወጣት ኢትዮጵያን ታሪክ ልንገርላት በአፍ ታሪክ ሳይሆን በመጻሕፍት በእግዚአብሔር ዘንድ የተሰጣት ዋናው መሳሪያ የምታምንበት ጸሎት ብቻ ነው የሚጠብቃት የዓለም ነገስታት የሚቀኑባት የውጭ ጠላት የማይደፍራት በጸሎታ ነው በሃይማኖት ዛሬ ግን እንጃ ባሁን ወቅት ያሳደገሽው አያል ወታደራ አያል ወጣት ጠረፍ ላይ ወድቆ ሲጠብቃት ሃይማኖት አፍራሽ እንዳይደፍራት በገዳም ያሉ መነኮሳት በከተማውን በሊቃውንት በገጠር ያሉ በካህናት በቅዳሴና በሰዓታት በመዝሙርና በማህሌት እየጠበቋት ቀንና ሌት መሃሏ ገነት ዳዳራሳት ሁና ነበረሽ በሃይማኖት ዛሬ ግን እንጃ በእኛው ሰዓት ያላሰበሽው ክፉ ጠላት ሀጉኛዋ ላይ ተነሳባት መቃብር ሚኩት ሚያወጣ ጥንት ቅርስ ሚያጠፋል ሃይማኖት መካሪ እንዳለው ተው ይበሉት ሚሰማ እንደሆን ያስታገሱት አምላክ ቁጣውን ሳይልክበት እንደ ኖህ ጥፋት ሳይከሰት ደማችን ሳይፈስ እኛ ሳንሞት ውድ አገራችን እንዳይከፋት ሚሰማ እንደሆን ተው ይበሉት አልሰማም ካለ ጠብና ፍቆት ከጊዜው አንጻር ከሰው ብዛት ደሙ ይጎርፋል እንደ ክረምት ኢትዮጵያ ታልቅስ አዘን ይግባት ያለ ገዳማት ያለ ጸሎት ካንክ መትረጊስ አይጠብቃት ቦምብላውን ቸር አያድናት ባዶዋን ትቅር ሙላው የሞት ያለ ኦርቶዶክስ ጌጥም የላት በድሮም ቢሆን አሁን በፊት ጥይት ጠበንጃ መሽ ጠብቋት ጥይት ጠበንጃ መከ ጠቅሟት ጸሎት ነው እንጂ ያስከበራት ጸሎት ነው እንጂ ያስከበራት አድዋ ላይ መጥቶ ጣሊያን መንግስት መጥፎ ግድያ ጦር ሲከፈት ጥይት ጠበንጃ መች መልሶት አባቶቻችን መነኮሳት በጸሎት አይደል ያባረሩት አባቶቻችን መነኮሳት ዛሬም ወጥሩ ያዙ ጸሎት እኛ ማለነ በሃይማኖት ተሰልፈናል አብረልን ሞት ያለ ኦርቶዶክስ ያለ ሃይማኖት ምን ሊያረግልን እንግዲህ ቤት መንወር ያስጠላል ባሁን ወቅት አሳማናጅ በረባበት ተኩላ ቀበሮ በበዛበት እውነተኛ ፍርድ በጠፋበት ለሀገር የሚያስብ የለ መንግስት ወገን መቀኛ በሆነበት ለገንዘብ ብሎ ላላፊው ሀብት ማለዳ ታይቶ ማታ ሊሞት ለብስብስ ስጋ ለምስጥራት ኃጢአት መስክሮ ሐሰት መስክሮ ነፍስን ማጥፋት ልብ ብላችሁ እስኪያስቡት ማን ያልፈው ይሆን ይህን ሰዓት ጊዜያችን ከፍቷል ያለንበት መሞት ይሻላል ከመሰንበት እንደ ተረዳኝ እንዳየሁት ከእንግዲህ ወዲህ ላለው ሰዓት ቢያጋጥማችሁም የለት ግጭት እንዳትሄዱ ከመስሪያ ቤት ሀቅ የሚጨብጥ የለም መንግስት ያለ ሙስና ማይከፈት በባህላችን በሃይማኖት በአካባቢ ሰው በጎረቤት በሽምግልና መተያየት ይሄ ይጠቅማል ለመስማማት ልብ በል ጎበዝ አስወጣት ለህግ አታላ በመኝነት በሽማግሌ በካህናት ቂምህን ቅረብ ካውደ ምህረት ታልቀ ተሰለፍ ለሃይማኖት ሁሉ አላፊ ነው አይቀርም ሞት ለገንዘብ ብለህ አትሳሳት መቆም አይቀርም ከጌታ ፊት ለሳምንት ሜዳ እንዴት መዓልት ጥሮ ግሮ ነው አርሶ መብላት በህግ ጸንቶ በሃይማኖት ትበቃሃለሽ አንዲት ሴት የእግዚአብሔር ቃል ከመጻሕፍት ሰለስቱ ምዕት ያረቀቁት አንድ በአንድ ነው የወሰኑት የሄደ ካለ ከሁለት ሴት ኃጢአቱን ይንገር ለነፍስ አባት ንስሐ ይግባ 7 ዓመት ያውም ተዘግቶ ከባዶ ቤት በረሃብና በውሃ ጥማት ባዶ መሬት ነው የሚተኛበት ይህንን ቃላት ባታምኑበት አንቀጸ ንስሐ ሂዱና እዩት መጽሐፍ አለ ካህናት እዳው ከባድ ነው ስማ ወጣት እንዳትሄዱ ከሰው ሴት በፍቅር ሆነ በቅንነት በመከባበር በመስማማት ትበቃሃለሽ አንዲት ሴት ይህ ነው ህጉ የሃይማኖት ወይ ድላችን ያሁን ፍጥረት ወይ ድላችን ያሁን ፍጥረት ያስለቅስ ነበር ያለንበት ለነፍስ ቀርቶ ለሃይማኖት ለገንዘብ ብቻ ሆነ ጥረት በሁሉም ሳይው በያድባራት በአባቶቻችን በሊቃውንት በጓደኞቼ በካህናት ከወንድሞቼ ከዲያቆናት ዝም ብሎ የሚታይ ያለ ክፍተት እየታችን ቃል የሃይማኖት ተጽፎ ያለ ከመጻሕፍት አልተሰበከም ካውደ ምህረት ይቆጣው ቢያጣ ካህናት አልጠይቀው ብሌ ነፍስ አባት እምነቱን ለቋላ ያልወጣት እሁድ ቅዳሜ ሁሉን መስራት አርብ ሮብ አርዶ ስጋ መብላት ክርስቲያን ይላል ምን ነሲሉት የማን ነው ወዳው እስኪያሰውት መካሪ ያለ የነፍስ አባት እንዴት ይረሳል ኃላፊነት አሰማም ቢለው ማያሰናብት
ህጉ ተለቋል በካህናት የነፍሰ ገዳይ አለው አባት የባውን በዲው አለው አባት ለሰርጫሪውም አለው አባት ለሸርሙጣውም አለው አባት ቢዙ ተይኑሮ ቢጠይቁት ንስሐ ሲበዛ ሲጠናበት ይመለስ ነበር ህይወታት ግን አማን ይዞት ማን ጠይቆት ስድ ተሰዶ እንዳራዊት ሲያብድ ይኖራል እስከሚሞት ኋላም ይሆናል የሳተራት አባት በመሆን ባላፍነት አቤት ያለ ዳህ ካህናት እንደ ሃዮቹ እንደ ጭነት ይዞት ይኖራል ተሸክሞት ዓለም አስተዋል ያለ ስተት በአምሳ አንድ ዓመተ ምህረት ከኢየሩሳሌም ሐዋርያት ህግን ሲያረቁ ከመጻሕፍት አባት በመሆን ባላፍነት እዳ ተሸከመሽ ብለውት ቢሰማህ ምክር ያለው እግዚኦት አሰማም ቢለው እንዲያሰናብት ተጽፎ የለ ከመጻሕፍት በስምንተኛው ሺህ በሆነ ወቅት ደሞዝ የለውም ለካህናት እዳ ብቻ ነው የተሰጡት እረኛ ሆነው ለሃይማኖት ወይ ድላችን እንዴት ያለው ቀን ደረስነበት የዛሬ ትውልድ ያሁን ፍጥረት ህጉኛ እያለ ከጡት ገና ከጡት ምርት ያወጋል ከናት አባት ትንሽ ከፍ ሲል በአስር አመት አባቱን ያያል እንደ ጠላት ያጣላቸዋል ባልና ምሽት በወለዱት ልጅ ባታደጉት ያፋታቸዋል ሳያስቡት እንዲህ ያለው ልጅ ግሙ ፍጥረት ለእናቱ አይመች ወይም ለአባት በእግዚአብሔር ዘንድም የለው ምቾት ጓደኛው ብዙም ይወለበት ያልሆነ ምክር እያስጠኑት ያሰረው ማተብ ቀላል መስሎት ለገንዘብ ብሎ ላላፊ ሀብት ሲያስብ ይውላል ቀንና ሌት ካረመን ያገር ሊሄድ ስደት ወይ አልሄደ ካሰበበት ወይ ጠንታል ኖረ በሃይማኖት ከውሃ እንደገባ እንደ ኮበት ሰፎ ይኖራል ሳይዝ መሬት የማታ ማታ አይቀርሞት ሁኖ ይቀራል የሳተራት እስኪያስቡት ቀንና ሌት ልብ ላለው ሰው በሃይማኖት ያስለቅሳለ ያለነበት ከዚህ የከፋ ካሁን ወቅት ክፉ ቀን የለም ለሃይማኖት እንዲያውም ትንሽ ያስጠበቋት አባቶች ናቸው መነኮሳት በስውር ሆኖ በገዳማት በጾም በጸሎት በትዕግስት እየለመኑ ቀንና ሌት እያወረዱ ለአገር ምህረት ካለነበት ወቅት ያደረሷት አባቶች ናቸው መነኮሳት ዛሬ ግን እንጃ ባሆኑ ወቅት ገብቶ መጣብን ክፉ ጠላት ሃይማኖታችን ሊሰርዛት ወንድ የለም ብሎ የሚዋጋላት ከእንግዲህ ወዲህ ይቅርበት ቤት ልብህን መርምር ጨምት ወጣት ለገዳማችን ለሃይማኖት ከሽማግሌ ወይ ከወጣት ከቄስም ሆነ ከዲያቆናት የትኛው ይሆን ያለው ሐሞት ከገዳማችን ጦር ሲከፈት የትኛው ይሆን ያለው ሐሞት ከገዳማችን ጦር ሲከፈት መርቶ የሚገባ ከዛች ሰዓት የማይደነግጥ ሲጮህ ጥይት ልቡ የሞላ በወንድነት ጠላትን በርታስ የሚበልት ለጥርቁ ቀርቶ ለሃይማኖት ከስብስብ ይሸታል እንደሚሉት መርተን እንሙት ከመጠቃት ልብህ የሞላ ተነስ ወጣት ዛሬ ነው የሚታየ ሰው ሐሞት ጠላትን ገልን መኛ ብንሞት እናገኛለን ሰማይትነት የኛ ነው ቀኑ ተነስ ወጣት ያረባውን ሰው አትመልከት እሱን እስተው ይቅር ከቤት ጥቃት ያመጣል ቢያስከትሉት አሞት የለውም ግሙ ወጣት መነሻው ጅል ነው ያደገበት ገና እጉኛ እያለ ገና ከጡት መቼ ይደርሳል ስትልናት አርሶ የሚያበላ ወንድ መስሏት መቼ ይደርሳል እያለ አባት ጠበቃ የሚሆን ወንድ መስሎት ህፃን እያለ የሁለት ዓመት እናቱ ስትየተጎረቤት ዘፎ ይበላል ቋንጣ ከድስት ትንሽ ከፍ ሲል በአምስት ዓመት ዱባይ ሰርቃል ከጎረቤት ትቀበላለች ግሚቱናት ትንሽ ከፍ ሲል በአስር ዓመት ጸጉር ያበጃል ፍሪዝ ሚሉት ገበያ ይወጣል ሳይለኩት ትንሽ ከፍ ሲል በአስራ አምስት ያረባ መስሎ የለፋበት ፍየል ያመጣል በዋለበት የማን ብሎ ሳይጠይቁት አውረው ይበሏል እናት አባት ሳይጠይቁት እናት አባት ያመጣውን ሲቀበሉት ትክሻ ያብጣል ሞያ መስሎት ሚውል መሸታ ስራው ስርቆት ስጋ እየበላ ቀንና ሌት ጥንቻው ሲዳብር ሲያብጥ ደረት ደስ እያላቸው እናት አባት ትክሻው ሞልቶ ቀልቶ ሲያዩት ትንሽ ከፍ ሲል በሀያ ዓመት ሲገፋ ያድራል የሀብታም ከብት ሲያደባ ያድራል ከሰው ሴት ከገቢያ ወጥቶ ቁሞ ሲያዩት ወንድ ይመስላል ያለው ሐሞት ከጠባው ጎራ ቢፈትኑት ሽንት ይመጣዋል ሲያፈጡበት ሽቅ ሊለዋል ሲጮህ ጥይት ቁልቁል ይለዋል ከቆመበት እንደዚህ ያለው ግሙ ወጣት ግምዘር ሳይዘራ ሳይደርሰ ሴት በጉንፋን ታሞ ተሎ ይሙት ሞያ የለውም ቢሰነብት ወይ አልለመደ ገበርነት ወይ አልነገደ አልሰራ ቤት በርሃ ወርዶ ወይ አይሸፍት ምን ያረጋለ ቢሰነብት ኑሮ ማይጠቅም ተሎ ይሙት ስሙን አታውሱት ይቅርታውት ስራው ደስ የሚል ሞልቷል ወጣት የተቀደሱ እናት አባት በህግ ጸንተው በሃይማኖት በሙሉ ሌሊት የወለዱት በሙሉ ሌሊት የተጋቡት ባሏ ገበሬ ባለ ትምህርት ምሽቷ አትሄድም ጎረቤት ቤቷ ሞልቷል ዘገር ስፌት የሊት ተነስታ ደሮ ጭፈት ከወልወል ኑራ ወደ ማጀት
ትንቀሳቀሳለው አይነት ድብሷ የጨዋል እንደ ጥይት ታበላዋለች ባሏን በጧት እንዲህ ያለሽ ድንቂቱ ሴት ልጅ ትወልዳለች ባለ ሐውልት ገና ሲረገዝ ባለ ትንቢት እናት ወልዳ ጥላው መሬት እንደ ሳት ሲፋኝ ፊቱን ሲያዩት እሸቶች ፈሩ የሚያነሱት ቀዝቃዛ ውሃ ሲያፈሱበት አያለቅስም ገላው ሲያጥቡት ገና በመንፈቅ ሳይሞላ ዓመት ቁሞ ይሄዳል ቆመሬት ገና ሳይሞላ ሁለት ዓመት ይጠየፈዋ የእናቱን ጡት ጥርሱን ይነክሳል ሲያፈጡበት ትንሽ ከፍ ሲል በአምስት ዓመት ደጅ ውላ ላይ አይወድም ቤት አባት ሳይልከ ወይም እናት ላም ይጠብቃል በሐሳቢነት ትንሽ ከፍ ሲል በአስር ዓመት ከአባቱ ጋር ዘር ይዞለት አብሮ ይሄዳል ከሚያርስበት ያስተምረዋል ጎበርነት ትንሽ ከፍ ሲል በአስራ አምስት ልቡ እየኮራ በወንድነት ከገበያ ይወጣ አይወድ ውልገት ካረባ ሰው ጋር አይጫወት የተቆጣ ነው ፊቱን ሲያዩት ከሻ ጥበቃ ከዋለበት በሰው ጠበንጃ በሰው ጥይት ተኩስ ይለምዳል በጎረቤት ትንሽ ከፍ ሲል በሀያ ዓመት ልቡ ይሞላል በወንድነት ጠላት አይፈራ ተኩሳይሰት ከጠባው ጎራ ቢፈትኑት ደስ ይለዋል መራሴሉት አይደነግጥም ሲጮህ ጥይት ለሱ አይመስለውም የሚተኩሱት ግንባር ይገፋል እስከሚሞት እንደዚህ ያለው ጀግና ወጣት ሚኖር በሆነ እስከ ሻመት የሚገባ ቢሆን በሃይማኖት የሚፈቀድ ቢሆን በከመጻሕፍት ይሰጠው ነበር አምስት ሴት ይገባው ነበር አምስት ሴት ዘሩ እንዲረባ ለወንድነት ጀሌበል ኢትዮጵያ ለቀሰሽ አዘኑባታት ኢትዮጵያን ዘለውና ለቀሰሽ ዘለውና አዘኑባታት አንድ ሰው አታ ነው ቆርቦ የሚያነሳት አንድ ሰው አታ ነው ቆርቦ የሚያነሳት ኧረ መገን ዝንድና እየራቀበ ናኔ የራቀ ፍቅር እየሸሸም ዳኛው እየገማ እየተበላሸም ዳኛው እየገማ እየተበላሸም እያበቃ ሄደ ጊዜው እየመሸም እያበቃ ሄደ ጊዜው እየመሸ አለመገን አምባይ ውሎ እናምባይ ሊያድር ነው ወይ አምባይ ውሎ እናምባይ ሊያድር ነው ወይ ሰርቶ መብላት ጤና ላይ ሆን ነው አለመገን አለመገን እንዴ ስራ ማጤና ነው እንደዛ ማተበል እንጂ እንዴ ተው እንጂ ሃሃሃ